لمندني أنا ساب. ورقة تقول لمندني أنا ساب. أستواشي. أستواشي أجنبي. أستواشي. يلا تفكوت لمندني أنا ساب. يا تني لا تفكوم دنو. أتاون أوت. رجع فاريني من مال جباني. برر. نوزي مي ماتون غدوت وسدوت اره يتطابقبت نغر لقوت كونو ميونو ني راسو كونو مايو اره اهو نايهو انت قال نبركم اندي ينسا ستلي نبرو تناغر انجي من يزغال انت ركول او بيي نبر غوش انكون امك لمن انساو اره ني على نسوت لي جراشي ان نغر علقوتم ان ايت هدا يت هدا لي تطابقبت نغر لقوت كونو ميونو طرو كنت هند مو يد هند هند متلين يا هلا مشي ودك هند متلين تصفالي نيمان يا جافري نهي نجار على دركوت دموم بيني انت لما اسكفات من نجار درجالك ان دليل لكو نوني رسول بالكوت جاباتي يموت نيمان مالا دركو ما جافر امنا هلو تنكشو امنا هلو اي ايه كفل لاني يسرابو تابي تشادل يأونات منغد مجمرنجي منغدي انقفاسي بزابت عليام يتدلات دل مسلو سي سماين هلو نيشالكو سي مسلين تمو تالي امو تالو يمي لون كالساس تاوسونو راسين لبين ما دامتو قبا؟ اه قبتو قوبس
የምትጠብቂው ነገር አለ ልበል? ይመጣል ማን ነው የሚመጣው? አንድ ሰው አንድ ሰው ያኔ የብቼ የልቤ ሰው ይመጣል። የልብሽ ሰው ማለቴ እንዲህ በጉጉት የምትጠብቂው ከየት ነው የሚመጣው? ካለበት ከሄደበት ይመጣል። እጮኛሽ ነበር? አልነበረ። ታዲያ ምን ነበር? ማለቴ እንዲህ በጉጉት የምትጠብቂው ሰው ማን ነው? ይወደኝ ነበር። አንቺስ? አብሮ አደጌ ነበር። የታላቁ እንደሚጓደኛ እዚህ ሐኪም ቤት ራሱ ወንድሜ ሙሉ ቀኔን አስታሞ ውሎ ማደር ስለማይችል ቤት እየታክቶት ነበር የሚሄደው። ጌትዬ ጌትዬ አብሮ አደጌ ነው። ልጆኜ በጣም ነበር የምፈራው። ለምን እንደሆነ አላውቅም። ያደግን ስንሄድ ግን ተቀራረብን። በተለይ እዚህ ሆስፒታል ደግሞ ከወንድሜ ይልቅ እሱ ይቀልኝ ነበር። ከምድራ በላይ ታሞን ያስታምመኝ ጠዋት ሳልሰናበተው ወንድሜን ተክቶት ሄደው። ህመምና ፍቅር ከባድ ነው። ፍቅር ራሱ ያው ህመም አይደል? እኔ ባሰብኝ ህመም ደግሞ ሌላ ከህመምም ይባስ ያስቃል። ምን ነው ሌላ የተለየ ነገር አለ? እርግጥ ነው ከሚወዱት ሰው መለየት ራሱ ስቃይ ነው። የኔ ስቃይ እንደዚህ ይመስቃል። ነገር እሳት ብቻ ነበር። እንደማፈቅረው እኮ አልነገርኩት። ለምን ፈራው? የምን መፍራት ነው? ፍቅርን ያክል ጸጋ ተንፍሶ መገላገል ነው እንጂ ያልተነካ ግልግል ያውቃል።
زيت كوني الناس زيت يوين شنسندو السوس لما يودين كاسويمت أبغى سوي أمرال بيجينو يا زنجدي ده من لاز من هو نامي زوجافي فسرع النوع كذيب ولا فتن بالبي زين فتن بال هوني مسرع نامي بال انت مش عندي وراشة دسينو قبو أقفل الآن كم التوت خول رجال ورك تقلق بينا خليتي يدار من شنو زينو كم ستنقا أبيت كيفي أنت نقلناش هاو نعم يمكن منفزات إشي عريرا كيف لا أقرس لونك أبرو دو أفتاد مني سامي شنو ندرس؟ أرى من ما أساس متعطل إن أنت بتشاتو لو بلا شو ساتونه نزاتون؟ تجري له إيش إيش إيش؟ مش أنا سجلنا لك كذا. أرى من تجري له بس إيش؟ لم يدن يكاستا وكبر نبر عندي سامي كان يتدبق ويطعنا لقصو مثل ايو نابطو كزاني يوشات اندار اوك امنونا ناسلو ليلا يوشات مكنات ستعين عندان روش اندزينا اتشو ሀዘናቸውን ዋጥ አርገው ሁሉም በሆዳቸው ችለው ለብቻቸው ሲያነቡ ይኖራሉ። አቀፋሪንም እኮ ህመምተኛ ነበርኩ። አፈቀርኩ ብዬ ነግሬው አጉል ተስፋ ሰጠችው። ብሞትስ ፍቅርሽን ገልጸሽለት ብትሞቺ ሀዘኑን እጥፍ ድርብ ታደርጊበት ነበር። እኔም ጉሱም ቢየን ፍቅሬን በልቤ ይዘመልኩት። ግን እንዴት ፍቅር ሀዘንን ያበዛል? ያስረሳል ያጽናናል እንጂ እንደውም እንደምትወጁ ብትነግሪው ኖሮ አብረሹ በህይወት ኖረሽ ፍቅራችሁን ልታጣጥሙ ትችሉ ነበር። ፍቅር እኮ መዳኒት ነው። ከኪኒን ከጉልኮስ ከገንዘብ ከስልጣንም በላይ ጣዋት ለ ተንጂ ሳልሰናበተው ነው ይደብ አንም ሳለ አሁን ግን አልቻልኩም ናፈቅ ስንት ጊዜ አጠገብ ይሆን ያልነገርኩት መውደድ ያንገበግበኝ ጌቴ ናፍቆኛል እዚህ ያስተማረኝ
وجبين أقفوك أنا سيارتي كمبار لكمبار تكاتش أين اللي أنت سامي سامي كم بيت وسط بس ما ماما تشكوتين سو كقوتتنا كصصت ما عملتال بلاش ني ايهم بادر يان بالادرج ياله سيبكنكن ينورال وناو غداي كن እንደሚሞት ታውቁ ሁሉንም በግዚያው ከውኑ ማለት ነው። ይገርማል። የሪሳ ክፍል ግን ሁሉም እንደዚህ አይነት እንደ ባለቤቱ ነው የሚሆነው ከበፊት ጀምሮ ለጌት ያን ዘፈን ልዘፍንለትልና እየፈራውተው ነበር ለምን ማቅብኝስ ይሻልሽ ነበራ እሱም ልባም ቢሆን እኮ ቃል ሳትተነፍሽ እንደው ብትዋሽ እንኳን ባይንሽ አውቅብሽ ነበር አይኔ ታወቃል እንዴ? ታደሳ አይኔ ጉዴ አንዳንዴኮ ምን ነው አይኔ ስልምልም ፍዝዝ ብሎ ያኛል ይለኝ አውቀብኝ ነበር ማለት ነው ስፈነል زواتر يا وينغا يمتال يا كفنيا ودد كوش سيل بفكر يا تمدنيا لك تلا سفس والكيس ورهت فيك تلسي لنيا سلسك مجأة رشا ومرامر يشالي ሬሳ አስቀምጦ ኮንሰርት ሽኝ አጋፋሪ በእግዚአብሔር ተወዳት ሽኝ እንትን ሻቆይ ራራ ይገባም
ግዴለም ከመጣ ትንሽ እንጠብቀዋለን። አባካ ችግር የለውም ከመጣ ትንሽ እንጠብቀዋለን። ቶሎ አትሸኘኝ ትንሽ እንጠብቀካኛ ይሻላል። የመጨረሻ ምኞቴን አሳካልኝ አቀባይ ነው። እሺ እሺ ተነሽ ችግር የለም ተነሽ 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 እንዴሽ አቤ እንዴ ነው ምን ሆናሳል? ቢቀስ ባል እንጂ ምንድን ነው መጣደስ? እንዴ አሁን ቶሎ ቶሎ ወርስ ተላላከኝም እንዴ? እና በለስ እንዴ ምንድን ነው ወይኔ? ሬሳ ነው ሬሳ ክቡር ነው ቀስ ብሎ ነው የሚዘጋጀው አትለኝም እንዴ? አይ እንትን ኮኖ አጋፊ እንዴ ዘመዶቿ የቀብር ስነ ስርዓቱ የሚፈጸመው ክፍለ ሀገር ስለሆነ ቶሎ ቶሎ አፈጣጥናችሁ ስጡን ስላሉኝ እኮ። ጭራሽ ክፍለ ሀገር ነው የሚሸኘው? ታዲያስ እንደዛማ ከሆነ ቀስ ብሎ ነው የሚዘጋጀው እንዴ? ይሄ ሁሉ አንተ ይነገራል? አይ ይነገርም። ሙያችንን እንዳይታዘቡን ቀስ ብለን አዘጋጅተን አሽሞንሙናን ከፍነን እንሸኘዋለን። እሺ አይ የክብር ጉዳይ ነው አሁን የሙያ ጉዳይ እንዳይታዘቡን እኮ ነው። እሺ አጋፊ ጎበዝ። እሺ እርግጠኛ ነሽ የሚመጣ ይመስልሻል? አዎ እርግጠኛ ነኝ። ይሄን እየመጣ ነው የሚሆነው። ማታ አንቺ ጋር ነበር እንዴ ያደረው? አዎ። ትንሽ እረፍ ብለው እንኳን መድኃኒትሽን ከወሰድሽ እራትሽን ከበላሽ በኋላ ነው የምተኛው ይለኛል። ብበላም እኮ አያልፍም። ዝም ብሎ ነው እንጂ አሁን እንኳን አታርፍም ወይ ስለው አንቺን ለማን ጥዬ እያለ ይቀልድብኛል። አረ እባካችሁ፣ አረ ቶሎ በሉ እባካችሁ። መንገድ እኮ ስለምንሄድ ነው እኮ። አዎ እኮ እኛ መንገደኛ ናችሁ ብለን በደንብ እያዘጋጀ። እሺ እሺ፣ እኔ በደንብ አድርጋችሁ አዘጋጁ። ችግር የለም። እናንተ እስከዛ መኪና አዘጋጁ። እሺ እሺ እሺ። የሞባይል ቁጥሩን ስጪ። ደክሞ ተኝቶ ይሆናል። ሂድና ሂድ። የት? እንትን ጎሽ ግራዋ ግራዋና ባህር ዛፍ ሲቀንጠስ ቀንጠስ አድርገህ ይዘህና። እንዴ ለምን? ክፍለ ሀገር አይደል እንዴ የሚሄደው? ለእንትን ለፀሐዩም ለምኑም ይሆናል ጎሽ። እንዴ ቤት ውስጥ ያለውን መሳሪያና ኬሚካል በሙሉ እየተጠቀምን አይደል እንዴ? ግራዋም ባህር ዛፍም ብንጠቀም እኮ ጥሩ ነው ካልክሽ። ጎበዝ ሄድ። ማን ነው ያጮልቆ የሚያየው? ተመዴ ነው። አጋፋሪ፣ ይሄ ኮፍያ ግን እዚህ ምን ይሰራል? የማን ኮፍያ ነው? የአንድ ምስኪን ወጣት ማስታወሻ ነው። ተመርቄ እናቴን እጦራለሁ፣ ሀገሬን አገለግላለሁ የሚል ተስፋ የነበረው ግን ባጭሩ የተቀጨ ወጣት። ጓደኞቹ ናቸው ሊሸኙት ሊሰናበቱት መጥተው
ተስፋቸውንና ኮፍያውን ጥለውት ይሄዱት። ምን ማስተዋሻ ይሆናል ይሄ? አንስቼ ሰቀልኩት። ሰላም ነው? እንዴ አላጥቅሽ? ናውሪ ናውሪ ፍለፍ ና ና ና ጎበዝ ሰይ ና ና ይጠቅማል እንጂ ጥንቅሹ እንዴ? ሰው ፈራሽ በዝባሽ አይደለም እንዴ? አዎ ነው እኮ ለጠረን ለአንዳንድ ነገር ይጠቅማል። የድሮ ሰው ግን ለእያንዳንዱ ነገር ዘዴ አለው መቼስ። ማን ነው የድሮ ሰው? እኔ የድሮ ሰው ነኝ እንዴ? አንተን ማለት አይደለም አጋፊ። አሁን አንተ ለኔ እንደነገርከ አሁን እንዳስተማርከኝ ደግሞ ለአንተ የነገሩ ያስተማሩ ሰዎች እነ እነሱን ማለት እኮ ነው። ጎበዝ ጎበዝ። ምንድን ነው ጨርሰናል ጨርሰናል ምን የምትለው? እኔ ክፍለ ሀገር ነው የምንሄደው ብዬሽ ሰጠው አይደለም እንዴ? ወ ክፍለ ሀገር ስለሚሄዱ እኮ በደንብ እያዘገጃጀ ነው ስለሆነ እኮ ነው። ስማ ይኸውልህ፣ ከዚች ልጅ ማለት ነው አንድ ከአካሏ ላይ አንድ ነገር ቢጎድል፣ በተለይ ይሄ እብድ ሽማግሌ ማለት ነው፣ ይኸውልህ ከአካሏ ላይ አንድ ነገር ቢነካ የገባችሁበት ገብቼ ጉድ ነው ማድረግ። ስማ፣ ገንዘብ ጥንቅር ብሎ ይቀራልሽ። ስለ ስራችንም ሆነ ስለ አጋፋሪ አንድ ነገር ብትናገር ከዚህ ግቢ ሬሳ ነው የሚወጣው። ገባ? ምንድን ነው? በቃ ውጭ ጠብቅ፣ ስጨርስ ጠራችኋለሁ። ውጭ ጠብቅ። ጋፋሪ አጋፊ አክ ሰዎቹ እየተነጫነጩ ነው። ቶሎ ቶሎ ሰርተን እንስጣቸው። በቃ አሁን እንጨርሳለን። ችግር የለም፣ አሁን እሰጣችኋለሁ። እንግዲህ አልቻልኩም። የአቅሜን የምችለውን አድርጌያለሁ። አንቺም ጊዜሽ አልቋል። አሁን የነሱ ነው። የወዳጅ ቤተሰቦችሽ መልካምነቱን የምነግርበት ጊዜ አለ። እንደማፈቅረው የምነግርበት ጊዜ አለ።
ነገር ማመሰግናለሁ። የራስ መሻቴን ለመጨረሻ ሰዓት ለማሟላት መጣር። አሁን ዝግጁ ሰንሰል ከበበሌላ